Gadaa. ይሄኛው መንበር እጅግ በተለመደው የወል ቤት በመንለው ስንኝ የተቋጠረ ስነግጥም ነው። ከእንግሊዝኛው ስነግጥም በቀር ሌሎቹ ሁሉ ምሁራን የጸጋዬ ቤት ብለው በኔስም በሰየሙት ስንኝ ነው የተቋጠሩት። ልጅነቱ ባጭሩ የወል ቤት ስንኝ ባለ ስድስት ምት፣ የጸጋዬ ቤት ስንኝ ባለ ስምንት ቤት ምት መሆናቸው ብቻ ነው። ለምሳሌ ተተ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 ተ
ወራቲ ከበደ ሚካኤል ነው የወር ቤት አያሃት ጨቃን በሌሊት ንጋት ገብረ ክርስቶስ ደስታ ነው ወር ቤት ሳማት ሳማት አለኝ እቀፍ እቀፋት መንግስቱ ለማ ነው ወር ቤት ሲሮጥ ሲደፋ ሲያጋድል ሲያባዛ ሚዛን የሰው ያዊት ያዋፍ ውስብስብ ነገደ ጉንዳን ጸጋይ ቤት ነው ዘጠኝ ስምንትዮሽ በነገራችን ላይ ወል የምንለው ቃል እጅግ ጥንታዊ የኩሽ ጥቁር ግብጽ አይሮግሊፊክ ቃል ነው ወል ወል ወሌ ወል የህብር አመልካች ናቸው የአንድነት ወይም የዩኒቲ የጋሪዮሽ ወይም የህብረት እንደማለት ነው ወል የወል ቤትን ስንኝ ሰርገኛውም ሆነ የለቅሶ ሙሾ ደርዳሪው ጥረት ነጋዩም ሆነ አዝማሪው አራሹ ገበሬም ሆነ ጦረኛ ወታደር እረኛውም ሆነ ደብተራው ሁሉም ከሊቅ እስከ ደቂቅ በጋሪዮሽ በህብረት በአንድነት ስለሚጠቀሙበት ይሆናል የወል ቤት የተባለው ወሎ ወይም ወሎ ስንል አንድነት ወይም ዩናይትድ ማለታችን ነው ወለጋ ወይም ወለጋ ታላቅ ዩኒቲ ማለት ነው እንደዚሁም ወልቂጤ ወሊሶ ወበረወል ወላይታ ወላይታ የእውነት አንድነት ወልማራ ወይንጭቲ ወልዲያ ሌሎች ሌሎችም እንደዚሁም በዚህ ግጥም መነጋልማ አባ ገዳን ሰውየውን በ1964 ዓመተ ምህረት ደቡብ ቦረና ድሬ ሊበን ሄጄ ነው ያገኘሁት። እችንም ስነ ግጥም የጫርኩት እዚያው ነው። በአጋጣሚ ካገኘኋቸው ታላላቅ ሰዎች ውስጥ በአንደበተ ርቱዕነቱ ያስደነቀኝ ሰው ነው መነጋልማ። በእምነቱ የኦሮሞ ህዝብ ሁሉ አባ ገዳ ነኝ ብሎ ነው የሚያምን። ህይወቱም በገዳ ስርዓትና ህገጋት ብቻ የታጠረና የተወሰነ ነው ነበር ልበሉ መሰለኝ ሆን አርፏል። ገዳ ኢልማ ገልማ አባ ገዳ በኦሪት ሆነ በሐዲስ ኪዳን በቅዱስ ቁርአን ሆነ በማርክሲዝም ወይም የባዕት ናቸው ከውጭ የመጡ መጤ ሃይማኖቶች ናቸው ብሎ በሚያምናቸው ነባርና ዘመናዊ ስርዓቶች ሁሉ አያምንም። ገዳ ሰው ቃሉ ከአዳ ነው። ከእግዚአብሔር አዳ ስርዓት ነው፣ ሃይማኖት ነው፣ ህግ ነው፣ ባህል ነው። ልክ እንደ ኦሪት ህግ የእግዚአብሔር ስጦታ የካ
መመሪያ ነው። አዳ Ilma galma Abbaa Gadaa Ritul jama Bisul jama Lekka antana Abbaa Gadaa Ilma galma Yada Oromo shama Waqa gadini Nama olini Suma Akka suma የተሰኘው እንደ አክሱማ የተማርከው ፍጹም ጀማ ለካ አንተ ነህ አጋኡጋ ጂጋሎጋ አባ ሰርዳ አባ ገዳ አባ ፈርድ ነበረባሉ እንቅድመ ኦሪት ባህሉ ያይ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካንተ ነህ ሴራ አርቃ ኦጋዳ ያድባ አርቃ ያዴ እናቴ ያዴ ሴቴ ያዴ አቴቴ ያዴ እቴቴ ያቴ ኦራ የኩሽ ነዶ አባ ቦኩ አከሚዶ ባናቲ ጻይ ከለቻ የምትጠልቅ አንተ ብቻ የካን እድ እዶ ምድር ተነባቢ አስር ምስጢር አባ ወሮ አባ ወራ አባ ባሮ አባ በራ አባ ካሮ አባ ካራ የጅቡቲም ጀባ ጅሾ የማቅዲሾም ማቅዲሾ የነሙቴሳ ካምባልጣ እንደባቡ ካምፓላ mana dalla akkamandalla makadalla akkamakadala ye fullani kanno dalla yemmitassagn yegona bet abba warra yelali bet lali bara yekarayyu abba karra በጎፈሪ ስሪት ላባ አዶ አዶየ ውብ ቀዘባ አዳ የከለቻ ተሸላሚ ያዱ ግንባር ተቀዳሚ የአዲስ ዘመን መጻው አደይ አዳ አዱኛን እልል እሰይ የምታሰኝ የምትሰኝ አዱ አዱኛ አባ ቢሌ ያካኪሌ ያባ ቢሌ ለካንተነ ገዳ ገዳ ያረም ሰላም ገዳ ቢሊሱማ ሳቃ ፈጥ ጉራቻ ቃቃ የጻህፍት አምላኩ አንኒ ያለበሰህ ድርብ ካንኒ የተቆረ ፈአኒ ልሳን ያዴ አዳ ጻይ ብራኒ ያዱሊስ አዱኛ ኪዳን አባ ገዳ አባ በዓል የቅድመ አክሱማዊት ቃል ያሰርቱ በሮች መሰላል የማለዳ ንጋት ይጸዳል ዮሩስ ኦሪሳ ተምሳል ለካንተ ነህ አጋኡ ጂጋሎጋ ያይብያ ባቃሉ የማይቀረበስ ቃሉ ሩቱ ጀማ የተማርከው አጋሱማ እንደ አክሱማ ያዳ ኦሞ ሻማ አባ ገዳ ኢልማ ገልማ ለካንተ ነህ
Happy birthday, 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 happy birthday,